ሰላም ሰላም እንዴት ናችሁ? ዲካሪቶች ዛሬ ደግሞ ስለ ኤቲክስ ኤንድ ላው እናወራለን። ኤቲክስ ማለት ምን ማለት ነው? ላው ማለት ምን ማለት ነው? የሚሉትን ፓርቶች ነው የምናየው። ያው በጣም ጠቃሚ ፓርት ነው ማለት ከእስካሁኑ አንጻር ኤቲክስ እና ላውን ኤቲክስ ለምን ላው አይደሉም ምናምን የሚሉት ፓርቶች በጣም የኮንፊውዥን ምናምን ያለባችሁ ተማሪዎች ክሊር የሚሆንላችሁ ፓርት ነውና ወስዶ ስታይም ከዚህ ጋር ፈተናም አንዳንድ ጊዜ ብዙ ጥያቄዎች ሲወጣ ይቻላል ይጠቅማችኋል ብዬ ተስፋ አደርጋለሁ። ወደ ዛሬው ቱቶሪያል ቀጥታ ከመግባታችን በፊት ከዚህ በፊት ስለ ሲቪክ ኤዱኬሽን ሞራሊቲ ኤንድ ኤቲክስ ምን ማለት እንደሆነና በዛ ውስጥ ያሉት ነገሮችን ሁሉንም አይተናል። ሲቪክ ኤዱኬሽን ያው ጉድ ሲቲዝንሺፕ ክሬት ለማድረግ እንደምንማር፣ ሞራሊቲ ማለት ደግሞ በሆነ ሰብ ግሩፕ ኦፍ ሶሳይቲ ወይም በሆነ እንትን ውስጥ አክሴፕትድ የሆነ ኮድ በዛ ውስጥ የሚኖርበት እንደሆነና ኤቲክስ ደግሞ ስለ ሞራሊቲ የሚያጠና አንደኛው የፍልስፍና ፓርት እንደሆነ ያው ለማጥናት የሚሞክር የፍልስፍና ፓርት እንደሆነ አይተናል። ዛሬ ደግሞ ስለ ኤቲክስ ኤንድ ላው ምንድነው ልዩነታቸው የሚለውን ፓርት ነው ዲቴል የምናየው። ቀጥታ ወደ ዛሬው ቱቶሪያል እንገባለን። ያው ብዙም አጭር ቪዲዮ ነው የሚሆነው ከዛ አንፃር ስናየው ብዙም እንትን የሚል ነገር አይደለም። አሁን ቀጥታ ወደ እንትን እንገባለን። እንግዲህ ኤቲክስ እና ላውን ስንመለከት መጀመሪያ ኤቲክስ ማለት ምን ማለት ነው፣ ላው ማለት ምን ማለት ነው ስንል ኤቲክስ ካሁን በፊት እንዳወራ ነው ኤቲክስ ሞራል ፊሎሶፊ ማለት ነው። ሞራል ፊሎሶፊ ማለት ስለ ሞራሊቲ የሚያጠና አንደኛው የፍልስፍና ፓርት ማለት ነው። ያው ለማጥናት የሚሞክር ነው ናም ብለን የገለጽነው ነው። ላው ኢዝ ፎርማሊ አፕሩቭድ ባይ ስቴት ፓወር ኦር ናሽናል ኦር ኢንተርናሽናል ፖለቲካል ቦዲ። ፎርማሊ በስቴት ፓወር በናሽናል ወይም በኢንተርናሽናል ፖለቲካል ቦዲ አፕሩቭድ የተደረገ ነገር ነው ማለት ነው። ከዛኛው አንፃር ስናየው ማለት ነው። ግን ያኛው ስለ ፍልስፍና የሚያጠና አንድ ፓርት ነው። they are ኢንስቲትዩትድ ናቸው በሆነ ኢንስቲትዩሽን ውስጥ ኤክሰርሳይዝ የሚደረጉ in order to promote well-being, resolve conflict በማህበረሰቦች ኦፍ ኢንተረስት ይኖራል እና ኮንፍሊክት ኦፍ ኢንተረስት ነኝ በማህበረሰብ ውስጥ የሚፈጠሩ ችግሮችን እና ፕሮሞት ሶሻል ሃርሞኒ ነኝን ለማድረግ የአፕሩቭድ የሚደረግ በስቴት ወይም በገቨርንመንት ወይም በናሽናል ፓወር አማካኝነት ላው እንለዋለን። ያ ግን ስለ ኤቲክስ የሚያጠና ስለ ሞራሊቲ የሚያጠና ነው። ይሄኛው ደግሞ ሌላ ፓርት በጣም ይለያያሉ ማለት ነው። አዎ እና ከዚህ ፓርት ቀጥለን አሁን ኤቲክስ አለው። ለምሳሌ ኤቲክስ ሰው መግደል አንኤቲካል ነው፣ ሰው አትግደል የሚል ህግ አለ አይደል? ስለዚህ ኤቲክስ ለምንድን ነው ህግ ያልሆነበት? ኤቲክስ ለምን ላው አልሆነም? እንደዚህ አይነት ፓርት በውስጣችሁ የሚወጣ ነው። አምስት ሪዝኖችን እናያለን ለምን እንዳልሆነ ማለት ነው። ከና ኤግዛምፕል ጋር እያደረግን ሁሉንም እናያለን። እስኪ የመጀመሪያው ኬዝ ምንድን ነው የሚለን እዚህ ጋር ሰም ኢሌጋል አክሽን ሜይ ኖት ቢ አንኤቲካል ሊሆኑ ይችላሉ። አክሽኑ ኢሌጋል ነው ግን አንኤቲካል ሊሆን ይችላል፣ ላይሆን ይችላል። ሜይ ኖት ቢ አንኤቲካል አንድ አክሽን ኢሌጋል ከህግ ውጪ ከሆነ አንኤቲካል መሆን አለበት የሚል ፐርሴፕሽን ነበር የሚኖረን። ተመሳሳይ በሆኑ ኤቲክስ ኤንድ ነው። ግን ተመሳሳይ ስለማይሆኑ ኤቲክስ ላው መሆን ስለማይችል አንዳንድ ኢሌጋል የሆኑ አክሽኖች አንኤቲካል ላይሆኑ ይችላሉ። ያ ማለት ኢሌጋል ሆኖ ኤቲካል ይሆናል ማለት ነው። ለምሳሌ ስፒዲንግ ማለት በጣም በፍጥነት መንዳት ኢሌጋል ማለት በህግ ያስቀጣል፣ ክልክል ነው። ያው ቀስ ብላችሁ ምናምን ሰምታይምስ ግን ይሄ አንኤቲካል ላይሆን ይችላል። ለምሳሌ someone may have ethical obligation to break a speed limit in order to transport someone to hospital in emergency። በሆነ አደጋ ባጋጠመ ጊዜ ስፒድ ሊሚትን ብሬክ አድርጎ ወደ ሆስፒታል ይሄዳል። ይሄ ኢቲካል ነው ግን ኢሌጋል ነው። አያችሁ። ስለዚህ አንዳንድ ኢሌጋል የሆኑ አክሽኖች አንኢቲካል ላይሆኑ ይችላሉ። ያ ማለት ኢሌጋል ሆኖ አክሽኑ ኢቲካል ሊሆን ይችላል። በዚህ ምክንያት ኤቲክስ መሆን አይችልም፣ ላው መሆን አይችልም። it is the first case። ይሄንን ያዙልኝ። ሪቨርሱ ይሰራል እንዴ? ሪቨርሱ ብለን ስናስብ ለምሳሌ ማለት ሰም አክሽን ሌጋል ሆኖ አንኢቲካል የሚሆን ነገር አለ ወይ ብለን ስናስብ ኔክስት ካለ ምናየው ነገር ይሆናል ማለት ነው። የሁለተኛው ኬዝ ደግሞ እንደሚለው some actions are unethical may not be illegal። አንኤቲካል ሆኖ ሌጋል የሆነ ሊኖር ይችላል ግን አንኤቲካል ነው። ለምሳሌ ላይንግ ኢዝ አንኤቲካል፣ መዋሸት ለምሳሌ ኤቲካል አይደለም ማለት ግን ኢሌጋል ላይሆን ይችላል። ለምሳሌ ላይንግ ኢዝ ኦንሊ ኢሌጋል አንደር ሰርቴን ኮንዲሽን፣ በሆነ ኮንዲሽን ሲሟላ ነው። ለምሳሌ ላይንግ ኦር ኢንካም ታክስ የሆነ ነገር ለምሳሌ ጓደኛዬን ባሸው ምናምን ያሁን ህግ ምናምን ስፔሲፊካሊ እንደዚህ ስለሚሆን ስለዚህ አንዳንድ አክሽኖች ምን ሊሆኑ ይችላሉ ማለት ነው አንኤቲካል ሆነው ኢሌጋል ላይሆኑ ይችላሉ ወይም አንኤቲካል ሆነው ሌጋል ሊሆኑ ይችላሉ። ስለዚህ እነኚህ ሁለቱ ኬስ ስላሉ ኤቲክስ ምን መሆን አይችልም ላው መሆን አይችልም ማለት ነው። ስለዚህ ከዚህ ጋር ያያዛችሁ ነው ማለት። ሶስተኛው ደግሞ ላው ካን ቢ አንኤቲካል ኦር ኢሞራል። አንዳንድ ህጎች ደግሞ ጭራሽ አንኤቲካል ሊሆኑ ይችላሉ።
ወይም ኢሞራልም ሊሆን ይችላል። ካን ቢ ነው የሚለው እዚህ ጋር የመጀመሪያው ጋር እንዳያምታታባችሁ። ለምሳሌ እኔ ዘ ዩናይትድ ስቴትስ ሃዝ ኦልዌይስ ፐርሚቲንግ ስላቨሪ፣ አሁን ለምሳሌ የባሪያ ንግድ ምናምን አላ በ1980ዎቹ ምናምን አካባቢ የዩናይትድ ኔሽን ይሄንን ህግ ምናምን አላት ስለ ስሌም ምናምን። ይሄ ግን ምንድነው? ኢሞራል ነው፣ አንኢቲካል ነው። ስለዚህ አንዳንድ ጊዜ ህጎችም እንደዚህ ሊሆን ይችላል። ይሄ ድሮ የቀረ ነገር ነው፣ ዛሬም አለ። ግን ኢንዳይሬክት ሊሆን በእነሱ ቁጥጥር ስር ነን በቃ ማለት ይቻላል። እንደውም የድሮ ሻካው ነው። እና ቱዴይ ዊ ሴይ ዛት ዘ ሎው አር ዊዝ አንኢቲካል ኦር ኢሞራል። እነኚህ ህጎች አሁን ዩናይትድ በ1800 የወጡት ህጎች እነኚህ አንኢቲካል ናቸው፣ ኢሞራል ናቸው። ስለዚህ ዊ ሃቭ ምን አለብን? ሞራል ኤንድ ኢቲካል ኦብሊጌሽን ቱ ኦቢ ዘለው ህግን የማክበር ምን አለብን? ኦብሊጌሽን አለብን። ኤንድ ዲስኦቢደንስ ኦፍ ጀስቲፋይድ ኤንድ አንኢቲካል ነው። አሁን ለምሳሌ ህግን በህግ በቃ በህግ መሰረት የመመራት በህግ መሰረት እንትን የማለት ግዴታ አለብንና አንኢቲካል የሆኑ ኦርደሮችንም ያው በራሳችን ያው ኤቲክስ የሚለው ነገር በውስጣችን ስላለ ያው ረፍት ስለማይሰጠን እነሱን ጀስቲፋይድ በሆነ መንገድ እንትን ማለት አለብን። ያው ኤቲክስ ስንል አንድ ቀንም ስናይ ለተለያዩ ኢቲካል ቫልዩ ለነኛ ለተርሞች ዴፊኒሽን ኤንድ ራንኪንግ ያደርጋልናል። ለምሳሌ እንደ ሆነስቲ እና ጀስቲስ ምናምን ያልናቸውን ነገሮች እና ከዛ ጋርም እያያያዛችሁ ብታዩት አሪፍ ነው። ለማንኛውም ሎው ካን ቢ አንኢቲካል ኦር ኢሞራል ሊሆን ይችላል ነው። እና በእነኚህ በሶስቱ ኬሶች ምን መሆን አይችልም? ኤቲክስ ሎው መሆን አይችልም። አራተኛውስ ምን ይሆን? እሺ አራተኛውን ስንመለከት ዊ ካን ዩዝ ዲፈረንት ሌቭል ኦፍ ሜካኒዝም፣ የተለያየ ሌቭል ኦፍ ሜካኒዝም ልንጠቀም እንችላለን። ለምን? ቱ ኤክስፕረስ ለማድረግ ለመግለጽ፣ ቲች ለማስተማር፣ ኢንኩሌት ኢንፎርስ ኤንድ ኤቲካል ይላል እዚህ ጋር። ማለት ይሄን የሚጠርሻው ነው። እነኚህን ነገሮች ለማድረግ የተለያየ መንገድ ነው የምንጠቀምባቸው፣ የተለያየ ሜካኒዝም። ኤቲክስ ጋር ያለው ሜካኒዝም እና ሎው ጋር ያለው ሜካኒዝም የተለያየ ነው የሚላል እና በዚህ ራሱ ላው ኤቲክስ መሆን አይችልም። ከዛ የሚለየበት ፓርት አለው ማለት ነው። ስለዚህ ላው አር ኤክስፕረስድ ፐብሊክ ኢንስትራክቸር፣ ፐብሊክ ሲቲ ነው ኢንስትራክቸራል፣ ፔናል ኮድ አለው፣ ኮርት ምናምን፣ ገቨርንመንት ሬጉሌሽን ኢን ሶ ፎርስ። እነዚህ ነገሮች ይሆናሉ። ሂራርኪ ኦፍ ሎው ምናምን የሚለው ተምረናል ሲቪክስ ላይ ይመስለኛል። እና ከዚህ ጋር ይያዛል ነው። ኤቲክስ ኤንድ ሞራሊቲ አር ሳምታይምስ ሜድ ኤክስፕሊሲት ኢን ሪሊጂየስ፣ በሃይማኖት ቦታዎች እንደዛ ታደርግ አይደል? በፕሮፌሽናል ኮድ፣ አሁን ፕሮፌሽናል ኮድ በቲቸር በዶክተር ምናምን የቢዝነስ ኮድ ምናምን አለ። ፊሎሶፊካል ራይቲንግ እና ለኤቲካል እና ሞራል ስታንዳርድ ለእነኚህ ነገሮች እንጠቀምበታለን ነው። ስለዚህ ያኛው የሆነ ፐብሊክ ነው፣ አፕሩቭድ የተደረገበት ስቴት ነገር ነው። ያው ራሱ የሆነ ያው ሪጅድ የሆነ ነገር አለው። ህግ ብጥስ ትቀምሳለህ። ያው ኤቲክስ ከሆነ ግን እንትን። ስለዚህ ያው ከህግ ጋር የተያዘው ነገር ስትሪክት ነው ማለት ነው። አምስተኛው ሪዝን ደግሞ ምንድነው? we use the cohesive power of government to enforce law። ያው ገቨርንመንት ፓወር ይጠቀማል። ይሄን ፎርስን ኢንፎርስ ለማድረግ ፒፕል ህግ ከጣሱ ምን ይደረጋሉ? ይታሰራሉ፣ ኤክስኪዩዝ ይደረጋሉ እና ሌላም ከባድ ነገር ከመንግስት ይጠብቃቸዋል። ግን ኤቲካል ኤንድ ሞራል ስታንዳርዶችን ቫዮሌት ያደረጉ ሰዎች ያው ፌስ እነኚህ ነገሮች ፑኒሽመንት ምናምን ፌስ ሊያደርጋቸው ይችላል። ግን ያው በማህበረሰቡ ዘንድ ምናምን የሚያገኙት ተቀባይነት ምናምን ነው የሚያጡት እና ከዚህ ጋር ይያዛል። ስለዚህ እንዴት አድርገን ነው እነኚህ ፑኒሽ የምናደርጋቸው? ኤቲካል እና ሞራል ቫልዩን እንዴት ነው የምንለው ስንል we punish people with disobey moral or ethical obligation simply expressing disapproval ነው። አሁን ለምሳሌ ኤቲካል ወይም ኢሞራል፣ አንኤቲካል ወይም ኢሞራል የሆነ አክሽን ምናምን በማህበረሰብ ውስጥ የሚያደርጉት ሆነ ዲስአፕሩቫል ምናምን በማሳየት ያው እንትን እንገልጻለን ማለት ነውና ከዚህ ጋር ይያዛችሁት። ስለዚህ ኤቲክስ ደግሞ የማይሆነው ለዚህ ማለት አንዳንድ ኤቲካል የሆኑ አክሽኖች ኢሌጋል ሊሆኑ ይችላሉ፣ ኢሌጋል የሆኑት ደግሞ ኤቲካል ሊሆኑ ይችላሉ። አንዳንድ ደግሞ እንደ አሜሪካ ምናምን አይነቶቹ ጭራሽ ኢሌጋል ኤንድ አንኤቲካል ኤንድ ኢሞራል የሆኑ ህጎችም ሊመጡ ይችላሉ። እና ደግሞ ኤክስፕረስ የምናደርግበት የምናስተምርበት ቲች የምናደርግበት ሜትድ የተለያየ ነው። እና ደግሞ ያው ህግ ተጣስን ያው ፑኒሽመንት ምናምን ይቀጥላል። ግን ያኛው ኤቲካል ነው። ሞራል ቫልዩ እንትን ያው በእኛ ላይ ምንም የሚያደርሰው ነገር የለም። ግን ከማህበረሰቡ ዲስአፕሮቫል ከዛ አካባቢ ብሄሩ ምናምን ከማህበረሰቡ አንጻር ሲታይ የተለያየ መቀለ ምናምን ደርስብናል። ያው ይሄን እንድትዙ ነው። የዛሬው ቪዲዮ አጠር ያለ ነው፣ ምክንያቱም
እነኝን 5 ነገሮች የነግራችሁ የመጣሁት ኢቲክስ ሊሆን እንደማይችል ያው ኤቲካል መስት ማለት ሞራል ፊሎሶፊ እና ሎው ማለት ደግሞ በህግ አፕሩቭድ ኢንተርናሽናል ቦዲዎች የተደረገ የራሱን የቻለ እንትን ስለሆነ ነው። ሎው ስንል እንግዲህ ሎውን ገብታችሁ እስከ ብዙ ዓመት የምትማሩት ምናምን ሶሻል ያ አጋጣሚ የናቹራል ሳይንስ ስለተማሪ ስለሆንኩ እና ሎው ገብተው 5 ዓመት ምናምን የሚማሩት ስለሆነ በጣም ወጥ ስትገባ ኢቲክስም ግን ያው ከባድ ነው። እንትኑ ፓርት ውስጥ ራሱን የቻለ ኮድ አለው ግን ከዚህ አንጻር ነው። ስለዚህ ኢቲክስ ሎው መሆን አይችልም። በምክንያት 5 ሪዝኖች እነኚህ ፈተና ላይ ሊመጡ ይችላሉ። በደንብ ማወቅ አለባችሁና እዚህ ጋር አስተማርኩበት ፓወርፖይንት ምናምን ካልታያችሁ ዛሬ ያው ሶሪ ይህን የምጠቀምባቸውን የተጠቀምኳቸውን ኖቶች ሁሉንም ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ቀጥታ እዛ ላይ ገብታችሁ ማንበብ ትችላላችሁ። እና የዛሬው ቱቶሪያል ይህን ይመስል ነበር። ነዋይ ነበርኩ፣ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። እና ይሄ ቻናል ይሄ ቪዲዮ ከተመቻችሁ ለጓደኞቻችሁ ሼር አድርጓቸው። እንዲሁም ደግሞ ያልገባችሁ ነገር ምናምን ካለ ኮሜንት አድርጉልኝ። የዛሬው ቪዲዮ ይህን ይመስላል። ኔክስት በሌላ ቱቶሪያል ኔክስት ፓርት ስለ ኢምፖርታንስ ኦፍ ሲቪክስ ኤንድ ኤቲክ ኤዱኬሽን የሚለው ፓርት መሰለኝ ከዚህ ቀጥሎ ያለው እና እሱ ላይ እንገናኛለን። ይህን ይመስል ነበር። አመሰግናለሁ።